እንግዲህ በሲኒማ ቤት ስታንዳፕ ኮሜዲ ሲሰራ እኔ የመጀመሪያው አይደለሁም። አሁን አሁን ፊልሞቻችንም ስታንዳፕ ኮሜዲ ሆነል። ሲኒማ ቤት ወጣቱ በጣም እየመጣ ነው። ብዙ ወጣቱ ወደ ሲኒማ ቤት እየተመለሰ ነው። በተለይ ጥንዶች በጣም ሲኒማ ቤት ይጠቀማሉ። የዚህ ምክንያቱ ያው የአማርኛ ፊልሞች እየተወደዱ መምጣት ሳይሆን የቤርጎና የፔንሲዮን አልጋ እየተወደደ መምጣት ነው ብሏል። እኔም እንግዲህ ያው አንድ ጓደኛ ነበረች። አሁን የአሁኗ ገርልፍሬንዴ በጣም ነው የምታምረው። ከርቀት ስታያት ልብሷ ምኗ በቃ ምቅርም በቃ ጠጋስትም ደግሞ አንደኛ ፋራ ነች። በጣም በቃ አሪፍ እና እሷ ብቻ ነች ሲኒማ እሺ የምትለኝ። የበፊቶቹ ስቃይ ነው የሚያገር የበፊቶቹ የመጀመሪያው ገርልፍሬንዴ በፈለጣ ምንም በቃ የሚስተካከላት የለም። አንደኛ ፈላጭ ነች። እኔ እንደውም የሆነ ቦርሳ ውስጥ ትንሽዬ መጥረቢያ ይዛ የምመጣ ነው መሰለኝ። ከሌላ ስመጣ ነው ስደውል አውቀዋለሁ ስልክ አነሳሷ። የሆነ ስታነሳ አሁን የምፈለጥ ሰሞን ስልክ ስታነሳ ያስታውቃል አነሳሷ። የኔ ማር ማይ ጋድ እያሰብኩ እኮ ነው የደወልክልኝ። አሁን በቃ ስለአንተ እያሰብኩ ብሬን የጨረስኩ ሰሞን ስደውል እንትን አልሽ እኮ ነኝ አወቅኩ። አይ እንትን ሻይ አንጠጣም እየጠጣሁ ነው እምልሽ እንድናወራ ብዬ እኮ ነው። ምን እያደረግን ነው አሁን? እና ከእሷ በኋላ የጠበስኳት ችግሯ ምንድን ነው? ስሜቷን በግልጽ አትናገር። በቃ ሁሉ ነገር እኔ ላይ ነው የምታላቅቀው። እሷ እርቧት እኔ ቁንጣን ይዞኝ እየተጨነቁ እርቦሃል እኮ ካልበላን ድርቅ። እና የተጣላ ነው በምንድን ነው? የሆነ ቀን መጣች እና እሷ ልናድር በቃ አብረን እንድናድር መጣች። ኦልሬዲ ቢጃማዋን ሜካፓን ነገ የምትለብሰው ምናምን እኮ በቦርሷ ይዛለች። እኔ አላውቅም። እኔ እንግዲህ እራት ልጋብዛት ነው የጠራኋት። እሷ አብራኝ ልታደር አስባ ነው የመጣችው። ይኸውልህ አሁን የኔ እኮ ግን ማለት እረዳለሁ እኮ ማለት አንተ አሁን አብረን እንድናድር ትፈልጋለህ ምናምን፣ እኔ ደግሞ ፋዘር ይቆጣኛል። ገባ ሳመሽ እንትን ስለሚለኝ ነው እንጂ እኮ ይገባኛል። አረ እኔ አልፈለግኩም፣ ችግር የለም ኖ፣ እንደውም አድራለሁ። ምን እንደሚያመጣ ያዋለሁ ፋዘር። እኔ እሱ ነው የሚቆጣጠረኝ እንዴ? እኔ ሁልጊዜ እሱ ነው እንዴ? እኔ አያገባኝ እንዴ? የዛን ቀን እንደማናደድ ነገርኳት፣ ተለያየን። አሁን ምንድን ነው ከዛ በኋላ በጣም ብዙ ሴቶች ጋር እየቀረው ባወራለሁ፣ ግን አንድም ያመሳሰላቸው ነገር አለ። አሁን እኔ አዲስ አበባ ውስጥ የገጠሙኝ ቺኮች ማለት ነው፣ በጅምላ መጨፍጨፊ አይደለም። ስለ ጅምላ ጨፍጫፊዎች በኋላ ነግራችኋለሁ። ግን አሁን እኔ እዚህ ጋር ቅሬታዬን ሳቀርብ የሚናደድ ሰው ካለ ይመለከተዋል ማለት ነው። አምሶ ልረዳው አልችልም። የማይመለከተው ቅሬታዬን ሳቀርብ ይዝናናል ብዬ አምናለሁ። ወደ ቺኮቹ ልመለስ። እኔ ምልሽ እንዲህ ነው ጓደኛ አለሽ እንዲ? ብዙዎቹ ቺኮች እኔ አለኝም የለኝም ማለት አልችልም። አሁን ባለው ሁኔታ እንትን ብያለሁ። የሆነ ምን ጓደኛ ያላለቀ ነገር አለ እና እንትን ነው አይንከባከበኝም፣ ጊዜ አይሰጠኝም፣ የሆነ አብረን እንትን አንልም። ግን አለኝ የሚል የለም። በቃ እኔ በጣም ብዙ ችኮች አውርቻለሁ። አለኝ የሚሉት አንድ ነገር ነው። እኔ የምልሽ እንትን ያ ነገር አለ እንዴ? ምን ድንግልሽ? ኦፍኮርስ ምን ለማለት ፈልጌ ነው፣ እኔ ከአንድ ወንድ ጋር ሴክስ አድርጌ አላውቅም። ግን የምልህ አሁን እኮ ድንግል እኮ በተፈጥሮ ላይኖር ይችላል፣ ስራ ስትሰራ ሊሄድ ይችላል። የሀብታም ልጅ ከሆንክ ሳይክል ስነዳ፣ የድሃ ልጅ ከሆንክ በርሜል ስገፋ ገብቷል። በብዙ ነገር ሊሄድ ይችላል። እኔ ግን ሴክስ አድርጌ አላውቅም እኮ አለ ወይስ የለም ነገርኩ እኮ እኔ አድርጌ አላውቅም። ግን እሱ እኮ አይታወቅም እኮ ቁርጥ ያለ መልስ በቃ። እኔ አሁን አንዳንድ አሉ ደግሞ ይሄ የተጋባባቸው የኛ የቀበሌ በሉት የክፍለ ከተማ አንዳንድ ኃላፊዎች ሬዲዮ ላይ ሲሰማ
ጠብ ያለ ነገር አይናገሩም በቃ እንትኑ እንትኑ ሆላ እንትኑን እንትን ለማድረግ እየተሄደበት ነው አንድ የግል ጋዜጠኛ ነውና ባለስልጣን ኢንተርቪው ያደረገ ነው እሺ መንገዱ መቼ ነው የሚያልቀው ንገሩን አሁን ይሄ የተጀመረው መንገድ መቼ ነው የሚያልቀው ቀኑን ንገሩን መንገዱን ለመጨረስ ጥረት እየተደረገ ያለበት ሂደት ነው ያለው እኮ መንገዱ መቼ ነው የሚያልቀው ገብቶታል ይሁን መንገዱ የሚያልቀበት ቀን ይነግሩናል አይነግሩንም መንገዱን አጠናቅቆ ለማስረከብ እየሄድንበት ነው ይሁንዶት መንገዱ ማልቅ ከሆነ እኛ በአመጽ እንጠይቃለን ወተን አመጽ አርገን እንጠይቃለን አሁን ይነግሩናል አይነግሩንም መቼ ነው የሚያልቀው እስኪ ለዚህ ልጅ አንድ ወቨር ያለ ጣዝማ ማጣም ትልኝ እንደዳለ እንደዳለኝ ጣዝማ ማጣ እኔ ምንም አልፈት ግዴለም ጣዝማ ማሩን ቅመስና ትጠይቀኛለህ ግዴለም ጣዝማ ማሯ ምንድን ነች ነው ጥያቄ አዝማማት ለአመታት ያደገኛ ቦዘኔዎችን ጥጋብ ስታበርድ የኖረች ድንቅ የፌደራሎች ዱላ አዝማማት ከጥቁር ፕላስቲክ የተሰራች ለአያያዝ አመቺ ለመቀጥቀጥ ቀላል አገልግሎታችንን ዘርፈው ሲሮጡ ሰክረው ሲበጠብጡና ያለ ፍቃድ ለተቃውሞ ሰልፍ ሲወጡ በአቅራቢያው ካለ ጸጥታ አስከባሪ በነጻ ማግኘት ይችላሉ። ጣዝማማር በተመሳሳይ ዱላ እንዳይታለሉ አንድ ጊዜ ቀምሰውት ሰማይ መሬት ከዞረቦ ሰንበሩ አድሮ ህፃን ልጅ ያዘሉ ያህል ከከበደው እግሩ ላይ ተመተው ጭንቅላቱ ካበጠ እሱን ትክክለኛ ጣዝማማር ነው። አዝማማራችንን አንዴ ከቀመሱ እንኳን ሰፈሩን የገዛ በሶን መበጥበጥ ይዘገንኑታል። ያመት ጋር ገጽ በረከት አዝመነት በስምንት በአስርና በአስራ ሁለት ሰዓት በድፍን የአዲስ አበባ ወይኒ ቤቶች ተዘጋጅቶ ይጠብቆታል። እንዲሁም በልዩ ፕሮግራም የአፍሪካ መሪዎች ስብሰባ ሲኖር በየአስፓልቱ ጋር አለሎት። ኦሪጂናሉ ጣዝማማር በመገረፍ የዜግነት ግዴታው ሊወጡ ለሰንበሮ ማማር መንግዜም ጋዜጠኛው ቀምሶ መጣ። ቀደም ጥያቄ የጠየቀኝ ነበር መንገዱ መቼ ነው የሚያልቀው ነው ያልከኝ። እስኪ ላመስግን ማመስገን እንፈልጋቸው አካላት አሉ ኢትዮጵያ ውስጥ በቅድሚያ ማመስገን እንፈልገው ለሁላችንም እዚህ በህይወት መገኘት ምክንያት የሆነችው እናት ነው። ማለት ፍቅር ቀዝቅዞ የለ ፍቅር ጠፍቶ የለ ዓለማችን ላይ ብቻኛው እውነተኛ ፍቅር በአሁን ሰዓት የእናትና እናት ለልጅ ያላት ፍቅር ነው ብያምናለሁ። እናቴን በጣም ወዳታለሁ ስለዚህ ለእናቶቻችን ያንሳላ እንዴስ አሁን ይሄን ሁሉ ምናወራው እንግዲህ ስለ ኢትዮጵያ ፊልም ለማውራት ያቺን ፋራ አልኳችሁን ቺኬን ሲኒማ ይጃት ከተው ሲኒማ መጣን ቁጫልን ፊልሙ ጀመረ። ፊልሙ እስከዛሬ በጣም 30 ምናምን ጊዜ ያየነው ፊልም ነው። ያው ረስና አክተር ይቀየርና አንድ ፊልም አለ የሚሰራው አሁን አሁን አቀዛላች ፊልሙ ምንድነው ሲጀምር ፊልም የሆነ ፊልም ሲጀምር ልጅ ይመጣና ሲኳን ይተዋወቃል። እንትን አለኝ ቆይ እንትን የኔ ነው ውሸት እኮ ነው ይሄ ሳይገርፍ ታዝማማር ሳይቀምስ ውሸት እንትን አለኝ ምናም ብሎ ይቀደዳል መጀመሪያ እና እሱ ደግሞ አንድ ሁለት ጓደኞች ይኖርታል እሷ ደግሞ ልጅ አደላቢ ጓደኛ ትኖራታለች አብዛኛው ፊልም ላይ። ከዛ በኋላ ከቤት ከሄደ በኋላ መጨናነቅ ይጀምራል ወይ ማሽራት እኮ ነው እየተቀራረቡ ሲሉ ወደ ፍቅር ይመጣል። ለቆደ ፍቅር ሲመጡ እማት ጋር ዲያሎግ አለች ቺኳን እቺ ምትላት
የሚዋሸኝ ወንድ አልወድም። እኔ በቃ የምጠላው ይሄ ነው። እሺ የምትል ያሉ ጋር ፊል በላይ ማቀር እሷ ትባልና በአስራ ሁለት ታሰረ ማለት ነው። ልጁን ውሸቱን እንዳይናገር ጭራሽ ሌላ ውሸት ሌላ ውሸት ሌላ ውሸት። መጨረሻ ላይ ፊልሙ ክላይማክስ ጋር ሲደርስ ልጅቷ ቤት ስማው ቤት አይታወቅም፣ እውነቱን ታውቃለች። እውነቱን ከሰማች በኋላ ሁለተኛ አጠገቢ እንዳደር ሰው መስለኝ እኮ ነው። እኔ እኮ ሰው መስለኝ ነው እንጂ እኔ አይደለም። ቆይ ላስረዳሽ፣ አንቺ እንደምታስቢው አይነት ሰው አይደለሁም። ምን ያቺ ጓደኛ አለ ውሸታም። እሺ መጀመሪያ እውነቱን አትናገርም ነበር። አንተና ጓደኞች እዛው እንትን በሉ። እሺ ይኸውልህ እንዳደርስ አጠገቧ እሺ። እሷን ለመግራት ምንድን ነው አንቺ የምትንጣጭ? መቃለም አድርግም በሩን ስልክ ይደውል አድርግም። በጣም የሚገርመኝ የአማርኛ ፊልም ላይ ሲደወል ነው እንጂ ሴቷ የምትዘጋው ኔትወርክ እምቢ አይለው ይሰራል። ግን ይጠራና እሷ ነች የምትዘጋው። ኩር ከዛ በኋላ እና እንደዚህ መንገድ ላይ ሲሄድ ደግሞ የሆነች ጠጠራለች ስ ያደጋ አብዛኛው ፊልም አምስት ፊልም ሰርታለች እሷ ጠጠር እስካሁን። መጨረሻ ላይ እንደምንም ብሎ ግን ያገኛታል። መጨረሻ ላይ ይገናኛሉ። እኔ እኮ እማላሽ ስለመሰለኝ እኮ እውነቱን ብታውቂ ከፍከፍ ሲሉ ዳይሬክተሩ የጋበዛቸው እዚህ ፊት አካባቢ በነፃ የገቡ ሰዎች ዋ ይላሉ። ከኋላ ደግሞ ገንዘብ ከፍሎ የገቡ ሰዎች አፈር ብላ አንድ ላይ እና ይህንን ፊልም ነው ለሰላሳ አንደኛ ጊዜ እኔና እሷ ቁጭ ብለን ያየ ነው ልጅቷ። እኔ እንግዲህ አሁን መቼ ሲኒማ ከፍዬ ገብቻለሁ። ከእሷ ጋር የሆነ ፍቅር እንትን ማለት የለብኝም። አትሊስት ከየት መጡ? እግሯንም እጇንም እያነሳች ስቀል አስቡ። ሰው እንዲየሆን እንዴት ነው የሚሳሙ? የአየር ሌዱ ጋር አስቸጋሪ ነው። እና ፊልሙ ምንድን ነው እንዲህ ያደርገዋል? ዋናው ምክንያት ምንድን ነው? ፊልሙ እየተሰራ ያለው በባለሙያ አይደለም። እኛ ሀገር ተምረው ተመርቀው ስራውን ለመስራት ተዘጋጅተው የቀረቡ ተማሪዎች ምንም እድሉን እያገኘዋል። ማስረጃ አለኝ። ዛሬ ክብር እንግዳ ያደረኩት ናታይ ጌታቸው ነው። ናታይ ጌታቸው መጀመሪያ የሰራው ፊልም ዳይናማይት ነው። ከዛ በኋላ ዘውድና ጎ በቲያትሪካል አርት በዲግሪ ተመርቆ ይህን የሚመስል የአክቲንግ ችሎታ ይዞ ተቀብሮ ሊቀር ነበር። አናየውም ነበር። ከጓደኛው ጋር አፈር ድኔ ግጠው እንደምንም የሚከፈለውን ዋጋ ከፍለው ዳይናማይትን ሰርተው ባይመጡ ኖሮ የትኛውም ባለሙያ ለወንድ እድል ሲሰጥ አላየንም። እዚህ ያገኘ ኦዲሽን ተብሎ ይወጣል ማስታወቂያ ለሴት። አሁን አሁን የእኛ ሀገር የፊልም ባለሙያዎች አክተር ሲፈልጉና አየር መንገድ ሆስተስ ሲፈልግ የሚያወጣው ማስታወቂያ አንድ ሆኗል። ሁለቱም ሴት ነው የሚፈልጉት፣ ቆንጆ ሴት ነው የሚፈልጉት። የስራ ልምድ ባይኖራት ችግር የለውም። ልዩነቱ ምንድን ነው? አየር መንገድ አላማው ሴቶቹን አሰልጥኖ አየር ላይ ይዞ መውጣት ነው። እነ ጂጨ አላማቸው ምንድን ነው? ሴቶች ብዛት ጋብዘው አልጋ ላይ ይዞ መውጣት። እነ ጂጨ ማለት እነ ጂጨ የሚባሉት እነማን ናቸው? ጅምላ ጨራሽ የምላቸው ፕሮዲሰሮች አሉ። ጅምላ እየጨረሱ ነው ያሉ ፕሮዲሰሮች አሉ። እና በጣም የሚገርመኝ ነገር ምንድን ነው? ጉራቸው የአዲስ አበባ ሴት ይህንን ጉራ ከኔ የተሻለ ያውቀዋል። አንዴ ካፌ ውስጥ ነው እና ቁጭ ብዬ ሻይ ቡና እያልኩኝ ከጎኔ ተቀምጠዋል። እሱ ፕሮዲውሰር ነው፣ እሷ አክተር ነች። የታወቀ ነው፣ ቆንጅዬ ሴት ነች ማለት ገና ልትሆን ያረጋት ማለት ነው። እና ምንድን ነው ይቀደዳል ፊልም ዳይሬክቲንግ in the middle of the scene between the camera and the man the challenges around the audience and out of the scene mamil course you said no ግሊዝ ሀገር ኦክስፎርድ ዩኒቨርሲቲ ማለት ነው። ይሄ ኮርስ ኢትዮጵያ ውስጥ አራት ነን የወሰድነው፣ እኔ ኃይሌ ገሪማ፣ ዮናስ ብርሃነ መዋና በላይነህ ደሳው አራት ነን። ምን እኔ ከተማረ ሰው ጋር መስራት በጣም ነው ኩሩንስ ምን ተናደድኩና መጣሁ። ስሚ በላይነህ ደሳሙ እኮ ሯጭ ነው እና ምን ይጠበስ? እኔ ሯጭ መሆን እፈልጋለሁ አልኩ። እኔ ከዚህ በላይ ውሸት አልቻልኩም ፊልም ለመስራት።
ይችላል ወለቀ አንዱ ወደ ናዝሬት ይሄደ ነው ይሄም ያው ሌላው ጂጨ ነው ጋቢና ገብቶ በጣም ታምርት ግን ቻ ተገበ ያለችው ነው በምን ይንገራት ፊልምን ፊልም ፕሮዲውሰር መሆኑን በምን ይንገራት ጫነቀው በቃ ያምን እያወራ ለምን አንይደው ደክሞኛል ድረስበት ስቲስ ስለደከመ ነው እሺ ኦኬ ለምን እየተጫወትና አንይደው ቢሆን ገበያሽ አንቺ ጥያቄ ጠይቂኝና ካልመለስኩት ነኝ አምስት ብር ከፈታለሁ አንቺ ምን ጠይቂሽና ካልመለስሽ አምስት አንተ ሶሪ ስለደከመ ነው እሺ ለጌታ ስቲስ በቃ እንዲና እሺ አንቺ ካልመለስሽ አምስት ብር ነው የምትቀጭው እኔ ካልመለስኩ 500 ብር ከፈታለሁ ኦኬ እሺ እስኪ ምን ልነ አመመሰች በኢትዮጵያ የመጀመሪያው ባለቀለም ፊልም የማን ነው አሁን ፊልም ፕሮዲውሰር መሆን ቢናገሩ አመስ ብር አወጣችና ያው እናላቅ ኦኬ ሚሼል ፓፓታኪስ ይባላል ፓፓታኪስ እኔን ያስተማረኝ እሱ ይገርምሻል በጣም ትልቅ ባለሙያ ነው ፊልም ያስተማረኝ እሱ ኦኬ ሻውን እንት ተራውት እዚህ ኦኬ ወደ ተራና ሲወጣ በአራት እግሩ ወጥቶ ሲወርድ በሰባት እግሩ ይመለስ ምን እንደሚያደርግ ፊልም ላይ አለ ኦኬ ሞባይሉን አውጥቶ ጎግል ላይ ጎለጎለ የለም 500 ብር ቆጠረና እሺ ግን ምንድነው ይችላል 5 ብር አውጣ ያስ አላቀው አላቀው ምን ታመጣል ምን ይመጣል አሁን ምንድነው ችግሩ ባለሙያ አድል ይያገኛል ገብቷችኋል ሴቶች ስለተማሩ አክቲንግ ስለሚችሉ ሳይሆን ፕሮዲውሰሩ የሚወዳት አይነት ሴት ስለሆነ ፊልም እየሰሩ ነው የግድ ይማር አይደለም አሁን እኔ ያሳ ተሰጠው ኖሮት ችሎታው ኖሮት እድሉን ስጡኝ ይያለ የሚለምን ይያለ ምንም የማይፈልግ ሳይፈልጉ በግድ አንድ አንድ ቺኮች እኔ ቁሳል ፈልገው ነው ሳይሆን ይሏል ቀረጻ ላይ በጣም ብዙ ጊዜ ያጋጥመኛል ፈልገው ለምን ይለምናል እኛ እዚህ ደረጃ ለመድረስ ምናልባት 10 ምናምን አመት ፈጅቶብናል ታረታችንን በየክበቡ ምናምን ስናዳብር ለማደግ እኮ ምናልባት 10 ምናምን አመት ዋጋ ከፍለናል እኮ የታክሲ ሳይኖረን በግራችን ክበብ ድረስ 8 ሰዓት በጠራራጽ እኔ ተመስገን ዩኒቨርሲቲ ገብቻለሁ ዩኒቨርሲቲ ገባሁት በአባቴ ብርታት ነው ፋዘር ትምህርት ላይ በጣም ሲሪየስ ዩኒቨርሲቲ ተገባ ዩኒቨርሲቲ ገባ የመጀመሪያ ቀን አሁን ፍሬሽ ምን ነው ቁልስ ምንድነው ነገር አለ ፍሬሽ ነው ወደ ብት ምንድነው ነገር አለ በቃ የሆነ እንጃ እኔ አሁን አተንፍሶይ ነው እንጂ እኮ ከተመረቁ በኋላ ስራ ፍለጋ ምናምን አተንፍሶይ ነው እንጂ በጣም እንትን አደነው ዛጋላ ይሁን እና አንዱ ወጣ እንት ዛሬ ፍሬሽ ነሽ ዛሬ ስጋ ነው ሻሙሳ ነው አሙሴ ቀን ቅዱስ ስጋ ነው መንበራው ዛሬ አሪፍ ቀን ይመጣሽዋል ድስቱ ወጡ ምናምን እንዴት እንደሚሰራ የማየት እድል ገጠመ ድስቱ በጣም ትልቅ ነው በጣም ትልቅ ነው በቧንቧ ነው ውሃ የሚሞላው ከፍተውት ሄደው እንግሊዝ ፕሪሚየር ሊግ አይተው ይመጣሉ እስኪ ሞላ ድረስ እና ውሃው ሞልቶ ሲጠብቃቸው ይመጣሉ እኔ አመለሽ ዛሬ ምንድነው ስጋ መጀመሪያ ለሚገባው እንግዲህ በእስኪ አንጩ አጥንቱን ተቀበለችና እስኪ እስካ የምርሽ አንጩ ይሄን አይደል የባይ ምገር ስጋ ያለው እሺ እስኪ ጋርብ ይዋየኑ አየሩ ከዚህ ጋር ይዘው እሺ አንጩ ከዛ እኔ ምልሽ በይጫው እና ገባ እንግዲህ ሰዓቱም ሄደሽ አው እንግዲህ ሊወጣ ነው በዘይቱን እሺ ጎሽ ዘይቱን ፍረስቸው ታብና ይላንቺ ስራት ወይም ምን ይወጭስ እኔ አምልሽ ያን ባሻን ጠየቅሽው እንዴ ሆስፒታል ገብታል ብለን ሳልጠይቀው አይ ስታውን አይሹ ወደ ቆጥ ወደ በዛው ዩኒቨርሲቲ ያለው አንዴ የአይደል ሾው ውድድር ነበር እና
እስኪ ልሳተፍ ያው ልጅስ የምርቃ ሰሞን ስለሆነ ቢያንስ ካሸነፍ ሱፍ መግዣ ይሆነኛል ብዬ ገባ አይ እሱ አይደለም እና 20 ነበር 3 አለፈ አንዶ በጣም ተማርች ግን ከሜዲሲን ዲፓርትመንት እሷ ባታልፍ ነው የሚገርመው ጊዜ ልስጥ ኮሽ አዛኛ አያሳጥ ከሜዲሲን ዲፓርትመንት በጣም ነው በጣም እኔ ራሱ ዳኛ ጎን ማለፍ አይቀርም ደምሳ ተውት ከዛ አንድ ደግሞ በጣም ያብታም ልጅ ነው ከሂሳብ ዲፓርትመንት ከዛ በኋላ እኔ ከቲያትር ዲፓርትመንት እኔ የገባሁት ያው ፌር ነው ውድድሩ እንዲባል ነው ዳኞች ያሳለፉ እርግጠኛ ነኝ ሙስና ዘሩ እንዲባል ኦኬ እሺ ፋይናል ላይ ያለ ነው እንግዲህ አሁን እስኪ ዘፈናችሁን ታቀባላችሁ ግቡ ተባለ ሂሳብ ተማሪ ገባ እሺ ከዲፓርትመንት ጋር የሚገናኝ ነገር ከዲፓርትመንት ጋር የሚገናኝ እስኪ ኦኬ መገመቴን ሰራው ከለስለት መቅረቤ ስደምርስ ቀንስ አባዛ ሀሳቤ እንደውን አይሆንልኝ ያደከምኩት ቤ አሁን ሂሳብ ተማሪዎች ተቀወጠ በቃ የስታይሙ ራሱ ይበቃልና አሻለና ወዳኛ ሁለተኛዋ ቆንጆዋ ውባ ተወዳዳሪያችን የሜድሲን ተማሪዋ ሜናት ነኝ ግብት አዋ ሜናት ኦኬ ሜላት የምን ተማሪ ነሽ? ሜዲሲን። ኦኬ ሜላት ከሜዲሲን ጋር የሚገናኝ የፈለግሽው ዝፈኝ። ሶይስ መድኒት ያስጠበቀ ጤንነት ሜላት በእውነት ሜላት በሚገርም ድምጿ የውድድሩ አሸናፊ ሜላት አረን ያለው አልገባው እንኳን እንደነስ እኔስ አልገባ አንዴ ኦኬ ሽናሽና ቦሎሎ አሁን ግባ ሽናት ግባ ነይ ብለውታ ኦይ ሽናም ነው አታጣርፉኛ እሺ ምን ደብት ማር እኔ ቲያትር ነው በቃ ከዲፓርትመንት ጋር የሚገናኝ ስለ ፊዚክስ ዝፈን ኦይ ሽናም ሄሎ ሄሎ እዛጋ ምን እናርግ አለኝ አይ አንተን አይደለም Hello, bil-bil-bil-bil sakar Olimanajirtu Dit-dit-dit Bakalaki Ezafan manam ka physics ga miya gananyo naga dilam Bagaza fukadu disqualify yona Indiyat nam maik gananyo Indiyat nam maik gananyo Physics yana formula yuhona? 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 Formula debo pa amari ya kamar no Kamar maanat nabu isi van zafay no Indiyat nam maik gananyo ተመረቀ ከመመረቁ በፊት ምንድነው ዩኒቨርሲቲ ተማሪ ሳይመረቅ ይሄን ይቁልል እንዳለ ማለት ነው ገና ያን እንዴ እንዳለ ነገ ዶክተር ነው ነገ ሎየር ነው ነገ አካውንታንት ነው መምህር ነው ነገ ብዙ ነገር ነው የተመረቀ ቀን ማግስት ስራአት ነው በሚያ ተነፍሰው ይሄ ነው ለከ የተመረቀ ቀን ለካ ስራአት ነው ቤተሰብ እንዳይቀፍል ተመረቀው በዳው እኮ ብዙ ነው ሰፈር ዱቅ ሲልን ጋይ ይመጣል የተመረቀ እሺ እንዴት ነው ተመረቅ? አዎ ማዘር ተመረቀ ስራ አገኘ ባገኝ ምን አረጋለሁ? ድንገት ምን አረጋለሁ ማዘር ባገኝ ስራ አገኘ ምን አረጋለሁ? እንደዛ ሰውዬ እኮ ነው ሞቶ ሰውዬው ሄደና ሰማይ እንዴ ነው ምን ልትሆን ነው? አይ ታስገባችሁኝ ይሄ ነው ኦኬ ምን ጥሩ ነገር ሰጣ ምን አንድ ጥሩ ነገር አልሰራው አለ አስታውስ እስኪ ይሁን አንድ ጥሩ ነገር አልሰራ አንዴት ዝም ይለኝ አን አስር ቡርዮች ተሰብስቦ ቆንጨራ ጩቤ ቢላ ምናምን ይዘው በጣም ግድንግድናቸው ጣባሳ ምናምን አለባቸው ያስፈራሉ እና አንዲት እንሰፍ ሊደፍሯት አሳሰንም ሊደፍሯት ሲሉ በተለይ ዋንዳቸው በጣም ግብዳኑ በቃ ለተናጅ ሲልኩና አንተ ምን ትይው ታከብዳለ እንዴ መለቺናው ሴት እንት ብለ ልደፍራት ጥ ማድረባ ምናምን አልኩት እና ተረፍ በተረፍ እዚህ ምን አረጋ ዲግሪ መመረቅ አንድ አንድ እጥ ይሆንባችሁ ዲግሪ ባትይዙ ይሻል ማለት ዲግሪ ሳይኖር በፊት እኮ ከፍለት በላለስ ብለ አክስቴ ምናምን ስትል ያስ 100
አጎቴ እንደና 100 ዲግሪ ካስክ በኋላ ሁሉም ተራት ይሆናል። አዎ ስራት ስራና እዚ እንተን ባል እሺ አውደልል ጎሽ አው ምንድነው እስራኤል በሪዳቲ ፍላ አንጻራዊ ነው ያልኩት አንጻራዊ አይ የውነት የምን አለ ስራ አለ አንጻራዊ ነው አንጻራዊ ነው ምን ሁሉም ሀገር እኮ ስራ የለም ሌላም ሀገር ስራ የለም አሜሪካ አይ ስንት ሺህ ስራ አጥ አለ ምንድነው ኢትዮጵያ ውስጥ ዲግሪ ከሚኖር ምንም ወንዝ በሌለበት ሀገር መርከብ ቢኖር ይሻል ለምን ምን ይለም እኮ ስትሮ መሳቅ እስኪ ለምን በሉ አው ለምን ስትል ዲግሪውን ቢያንስ ወንዝ ላለበት ሀገር ትሸጣለህ ማን ነው መርከቡ መርከቡን ወንዝ ላለበት ሀገር ትሸጣለህ የኛን ሀገር ዲግሪ ምን ይገዛል አይ አለኝ በቅናሽ ይገዛ ካለ ሌላ ቦታ ነው ትይ አሪፍ አርጊ ባላጅ ትሸጣለህ አሁን ምን ነው ችግሩ ዲግሪውን እንዳንሸጥ ብሮኛ ሳይማር አስተማረን ደሃ ቤት ሰው ያስና ምን ሳቀቅ አሁን እኮ ሳይማሩ ያስተማሩልን መምህራን ያሰብን መስከረም ወጣ እና ከመረቃት በኋላ ስራ ማግኘት በጣም ከባድ ነው። በነገራችን ላይ ስራ እየፈለጋችሁ ያላችሁ ልጆች ስራ ማግኘት ከባድ ሊመስል ይችላል ግን ይገኛል። ዴፊኒትሊ ምነግራችሁ ነገር ታገኛላችሁ። እስክታገኙ ብቻ ማለት ተስፋ አትቁረጡ በቃ። ምናልባት እናንተ ተስፋ ቆርጣችሁ ምትቀሩባት ኦዲሽን ምትቀሩባት ኢንተርቪው ምትቀሩባት ጥሪ ያቺ ልትሆን ትችላለች እናንተ ስራ። በምንም መልኩ ተስፋ አትቁረጡ። የኔን የስራ ፍለጋ ኤክስፒሪየንስ እናወራለን። የመጀመሪያ ስራ ኢንተርቪው ተጠራውና ሰውዬው አክስቱ ልጅ ቀጥሯል እዛ ስራው ላይ ያው ለዋቴ እንጠራ ይላል እና ለማስክ አይነኛ ኢንተርቪው እንጠራለን 50 ሰው እንፈልጋለን ተቀጥሯል እና ሄጄ ኦኬ አንደኛ ጥያቄ ሙሉ ስሜን ተናገር ማለት የርሶን ስም ነው የኔን ስም የኔን ሙሉ ስም ተናገር አልገባኝ ምን ማለት የኔን ስም አንዴክስ እንዴት ሰዓት አልቋል ሁለተኛ ጥያቄ ሰመማሉ እሸቱ መለሰ ምትኩ ሁለቴክስ እንዴት ሰሜ እኮ እሸቱ መለሰ ምትኩ ነው ያባትና ያትን ሳትጠይቅ ተናግራለህ ሶስተኛ ጥያቄ ደሞዝ ስንት ቢሆን ደስ ይላል ያው በድርጅቱ ስኬል መሰረት ሶስቴክስ እንዴት ይበዛብናል አንችልም በቃ ካቅማችን በላይ ከልተኩ ለማድረግ ለመድፋት ነው በቃ ለመጣ የሆነው ሆኖ የመጀመሪያ ስራዬን ያገኘሁት የት ነው? ህዝብ ቆጠራ። የህዝብ ቆጠራ ችግር ምንድነው? ጫማ ያለ። የድራም ቆጠራ ያለ። እንደዛ አስቡት። ከዛ በኋላ ያው ግን የመጀመሪያ ስራ በነገራችን ላይ በጣም ነው ደስ የሚል። የመጀመሪያ ስራን ስታገኝ ለምን ከሌሊቱ 8 ሰዓት እየተነሳና አትባልም? ደስ ብሎ ነው የምትሄደው። ለምን? ስራ ማጣት በጣም ሰፈር ያረጋላ። በጣም ደብሮ ከፍቶ ስለነበረ ይከረምኩ ደስ ይላል ታና ነው የምትይው በቃ አየር መንገድ ምን ትይለ ይመስል አና ምንድነው የመጀመሪያው ስራ ህዝብ ቆጠራ ማረሳቸው አንድ ልጅ ያለው ወይዘሮ ሸንኮይ የሚባሉ ሳቸውን የቆጠሩበት ነገርና ያረሰው ወይዘሮ ሸንኮይ ይስቴ ይያሉ ምናምን ያው ሰላም ይያሉ ኦኬ ከስሞት ይጀምራል ስሞት ማን ነው እኔ እንግዲህ ያው ስሜ ሸንኮይ ነው ሸንኮይ ቦጋል እሺ ማዘር እድሜው ስንት ነው? እረ ተነስ ወጣቶች እኮ ቀን ይችላል። አይ ማዘር ስራው ነው ይሄ ስራው ነው ማዘር እድሜው ስንት ነው? አይ ደከሙ እድሜው ወጣቶች እዚህ ነው ስራ ያለህም ይሄ ወረድ ያቄ ማዘር ሁሉም ሰው እድሜውን ነግሮኛል ያው ከላይ ስመጣ እየነገሩኝ ነው የመጣሁት ለምን እርሱ አይነግሩኝ ወጌ ነግራለች ወጌ ነግራለች እንዴ ወጌ አው ማዘር ነግራኛል ስንት አለች 40 40 ብለዋል ማዘር እሺ ወጌ 40 ካለች እንግዲህ እኔን በጥፍ እንደምትበልጠኝ አገርን የሚያቀው አስላው እኔ ልጅ ማዘር 20 አመቴ ነው ሊሉ ነው ወንጌ ነጭ አለችው እሷን ጠይቃት ምን ቸገረኝ እኔ መዘግበዋለሁ 20 ብዬ ማዘር ችግር የለውም ብዬ ወደ ቀጣዩ ጥያቄ እሺ ማዘር ስንት ልጆች አሉት ከውስጥ ነው ከውጭ እንዴት ከባሌ ነው
ቦሌ አረ ማዘራራ ማዘራራ እሺ ከቤት ያው እንግዲህ ለጊዜው አንድ ሰባት አሉ አይበቁም አረ በቂ ነው ማዘ መተዳደሪያውስ ምን ይሉ እኔ እንግዲህ መተዳደሪያው ህገ መንግስቱ ነው እኔ ልጅ አይ በገንዘብ ደረጃ ማለት ነው በገንዘብ እሄ ስትመጣ ጫፍ ላይ ወርቅ የመሰላለቀ ቤት አላየህም አይቻለው ማዘ እንዴ በደም የርሶ ነው አይ ምን ወጣኝና የዛቄ ወጌ ነው እንጂ ወጌ አርጋትና ያው እንግዲህ አጅሬ አባወራው እዛ ሰክሮ ተምጽ ብሎ የመጣቀን ኢየሱስ ውስጥ የተረፈውን ብር ይወስድ በሱ ነው የምተናደደው እሺ ማዘር እሺ ማዘር በትርፍ ጊዜውት በምን ነው የሚዝናው አይ ነው አይ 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 ነው የልጅ ትርፍ ጊዜ አለ አይ ማዘር ምሎት ትንሽም ብትሆን ስትተርፎት በዛች ጊዜ ምን እንደም ያረጋግጥ እኔ እንግዲህ ያው ትርፍ ጊዜን ማሳልፈው በፌስቡክ ነው እኔ ልጅ ያው በፌስቡክ ነው እንዴት ማለት ፌስቡክ ማዘር አልገባኝ አርገባኝም የሚጽፈረስ ሲለኛል እኔ ልጅ እኔም አርገባኝ ግን ምንድነው በፌስቡክ ምልህ አሁንኛ ጋር ቡና ይፈላል ገብቷ ቡና ይፈላል ነው እኔ ልጅ ልክ ቡና ሲዘረጋ ኦንላይን ገባ ማለት ከዛ በኋላ ቡና እንጠጡ ወደና ፍሬንድ ሪኩዌስት ተልካለ ጎረቤት ይሄው ጎረቤት ሰክ ያለ ይመጣ ያለ ኩጭንና ቡናዋን ከመሳርቆ አሪፍ ነው ላይክ ያረጋል ኦላ የቡና ቁርሷ ስትቀርብ እየተንገበገበ ሼር ያረጋል ማጀረሻ ላይ እንደሞክ አይነት ዋላ ያቤት ፖስት ያረግን ይሁን ቻት ስናረግ ነው ምን ነው ይሄ ልጅ ከኛ እኮ ነው የተወሰደው ማስተካከያችን እንጀምራለን የከተማችን መብራት ኃይል ኮርፖሬሽን መኮ መብራት ተፈም የከተማችን መብራት ኃይል ኮርፖሬሽን መኮ መብራት በሎተሪ በሚያው መልክ አሁንም መብራት መጥቶ ሊሆን ስለሚችል ማብሪያ ማጥፊያውን ሞክሩ መኮ ታሪ ማስከባት ፈልጋሉ እንግዲያውስ ከስራ ሰዓት ውጪ እንጡና ጃምቦ እየጠጣን እንነጋገር ያለው ወረፋ የዛሬ አመትም ስለማይደርሶ 2000 ብር በጎን ተቄ ካሉ ዛሬውኑ መብራቶ በቤቶ 5000 ብርና ከዛ በላይ ለሚያስጨብጡ ደንበኞች ሰፈራቸውን የመብራት መቆጣጠሪያ ግቢያቸው ተክለዋል መኮ ትራንስፎርሜሽን እቅዱን ለማሳካት ከፍተኛ የኤሌክትሪክ ኃይል ወደ ህብረተሰቡ በመልቀቅ እስካሁን 5 ሚሊዮን ብር የሚገመት ኤሌክትሮኒክስ አቃጥለናል መኮ በብልሽት ሊጠቀም ለጥቆማ በ905 ይደውሉ ማን አባቱ ለሚያነሳው ነው አንዳንድ የመንግስት ሆስፒታሎቻችን እነመንጌ በዘርፈ ብዙ ተቋማችን ሁሌም በሽታ አለ ሁልጊዜም ሟች አለ ወደ ተቋማችን ጎራ ሲሉ በር ላይ ራሱን በመንግስተ ሰማያት ጠባቂ ሂሳብ በሚያየው ዘበኛ ድንቅ መንገላታት ይጠብቆታል ወደ ውስጥ ዘለቅ ሲሉ የርሶን በሽታ ከመዳበስ ዶክተር ለመጥበስ ቂንቂን በሚሉ ነርሶች የሞቀ ግልምጫ እንመኛ ባለቤትህ ምጥ ይዟታል እንግዲያውስ ይዛትና ዶክተር ስለሌለ ራስ ታጓዳታ አላማችን ህሙማንን ወደ ግል ክሊኒካችን መምራት ነው እንመኛ ካስኪስ ተግርኩ ሁለተኛው ማመስገን የምፈልገው አካል አንድ ጀግና ሰው ነው ኢትዮጵያዊ ነው ይሄ ጀግና ሰው የማሸነፍ ራዕይ ትልቅ ነበር ያሸናፊነት ስነልቦናው 100% የተገነባ ነበር የሱ ያሸናፊነት ስነልቦና ወደ ልጆቹ ተጋብቶ የልጆቹ ያሸናፊነት ስነልቦና ድል አምጥቶ ድፍን ኢትዮጵያ አሸንፋለች አሰልጣኝ ሰውነት ቢሻው
በሶስተኛ ደረጃ ማመስገን የምፈልገው ምስጋና የሚለውን ቃል የፈጠረው ሰው ኢየሱስ ነው። ምንድነው አሁን አንድ ማመስገን የምፈልገው ነገር አለ በዚህ ዘመን ማመስገን አይቻልም። ራሱ ማመስገን አይቻልም። ምንድነው የሚገርማችሁ ነገር ይሄ ሾው ሲተዋወቅ ማለት ነው አንዱ ለሶስት አራት አምስት ስድስት ወደ 10 ምናምን ወንበር እኮ ባዶ አለ። እዛ ጋር ቆሙት ልጆች አያያችኋቸው እነሱ ይቀረጹና ቦታ ጠፍቶ ህዝብ ቆሞ የተመለከተው ኮሜዲ። ወደ ፊልሙ እንመለስ። እንደዚህ ተሰርቶ ሲመጣ ደግሞ ሌላ ፈተና ይጠብቀዋል። የሲኒማ አከራዮች የሲኒማ አዳራሽ አከራዮች አሉ እኮ በጣም የሚገርሙ አከራዮች የሚገርሙ በቃ እንደ ቤት አከራይ የሚጨቃጨቁ አሉ እኮ የሚገርሙ በቃ እንተነ ያለ ፊልሙ ታዋቂ ሰው ከሌለበት ይዘ እንዳመጣ ኢትዮጵያ አሪፍ ፊልም እኮ ነው የሚፈልግ። የኢትዮጵያ አሪፍ ፊልም እንደሚፈልግ ቀላል ማስረጃ አመሰጣችሁ። በጀማሪዎች የተሰራው የወንዶች ጉዳይ ከአንድ ጊዜ በላይ ደግመን አላየነው። ህዝቡ በጣም ፊልም እንደሚያቀ ያወቁት ውሳኔን ደግሞ ለማየት ሶፍት እየገዛ ሲኒማ ቤት ሲሰለፍ ፊልም ሳይሉ ፊልም እንደማያውቅ ያወቁት ውሳኔን ሰርቆ ለማምጣት እንድነስ ይሄ ይሄ ሲኒማውን ቆፍሮ መቅበር ይባላል። በአሁኑ ሰዓት ቤት አከራይ እንኳን ተሻሽሏል። በእርግጥ ሁሉም ቤት አከራይ መጥፎ ነው እያልኩ አይደለም፣ ጥሩም ቤት አከራይ አለ። ለምሳሌ የእናት ምትክ የሆኑ አከራዮች አሉ፣ እንጀራ ፍትፍተው የሚመጡ። በአንጻሩ ደግሞ የእንጀራ እናት ምትክ የሆኑ አከራዮች አሉ፣ ነገር ፍትፍተው የሚመጡ። ግን ሁሉም እንደየቤቱ ይለያያል። ለምሳሌ እኔ መጀመሪያ የተከራየሁበት ቤት ሰውየው ከዘማች ናቸው፣ ከጦር ሜዳ የተመለሱ ሰው ናቸውና ከጦር ሜዳ መጥተው ካሳ ይሰጠባል። ብር ላይ በጣም ሰውየው መሬ ናቸው። ምን እንዳደረጉ ታውቃላችሁ? ካሳ ይሰጠባልና ካሳ ይሰጠው ብሎ ሰውነታቸው እየተለካ ካሳ ይሰጣቸው። ለምሳሌ 1 ሜትር ተኩል የሚረዝም ሰው 150 ሺህ ብር ይሰጠው፣ 2 ሜትር የሚረዝም ሰው 200 ሺህ ብር ይሰጠው ተባለ። ኦኬ አሉ ሰውዬው። ስታይል በጀመራ ብሎ ይሄ የመጀመሪያው ሰውዬ ተረካ። ምን ይለካ ሲባል ከእግር ጥፍሬ እስከ ራስ ፀጉር ይለኩኝ አለ። ሜትር ከ50 150 ሰው። ሁለተኛው ገባና ምን ይለካ? እኔ እንትን እስከ እጄ ጫፍ ለኩኝ አለ። እስከ እጁ ጫፍ ለኩትና ከታች 2 ሜትር ሆነ 200 ሺህ ወሰደ። እሳቸው ሲገቡ እሺ እንዴ ነው ምን ወተን እንለካው? እኔ እጄን ዘረጋለሁ ከግራ እጄ ጫፍ እስከ ቀኝ እጄ ጫፍ ትለኩኝ አላችሁ። ኧረ ተው ያጥርቦታል፣ ቁመት አይሻልም፣ እንደዚህ ወደዚህ አይሻልም። ፋዘር ዝም ብለህ ለካ እስኪ እሺ ከዚህ ጀመረ። ከግራ እጅ እየለካ ሲመጣ ቀኝ እጃቸው የለም። አዘይ ምንድን ነው ቀኝ እጅ ወዴት አለ? ባድማ ነው ያለው። እዛ ድረስ ትለካለህ ሄደህ እና ሊቀድል ነው። አሁን ምንድን ነው እኛ ከራይ ብር ላይ እንዲህ በኪና ሲጨምሩ እንትን የኔን ጠዋት እኮ ነው ስወጣ የኔን 200 ብር ጨምር ያለው ፋዘር ምን ተ አምሮ ይኔ ነው 200 ብር አማረኝ አማረኝ። እኔ ተከራይ ነኝ እንግዲህ ምን ትሆን? አከራይ ነኝ እንግዲህ ምን ትሆን? እሺ ፋዘር ብዬ ሲል ወይ ወና ማን ያልጅ በቃ እሺ 400 አርግ ያለው ይሄ ነው ነብይ እቺ ስታለው ይመጣል። ከና ስገባ የገባው ቀን ይሰጡኝ መመሪያ። በጣም ይገርም መመሪያ አይወደ እኔ ልጅ አሁን ተከራይ ያለ እኔ ቤት መብራት ማንጋጋት ሰው ማንጋጋት በቃ ማንጓጓት አይቻልም። እኔ ልጅ ያስክ ወሽ ያስገባህል። ሁለተኛ እኔ ቤት ስትመጣ ከአንድ እንግዳ በላይ ይዘህ ከመጣ ሳይሄዱብህ አግዙኝ ትላቸውና ቃንጭ ነው ትወጣለህ። እያስክ እኔ ልጅ እንትን ነው። ሌላው ምንድን ነው የኔ ልጅ እኔ ቤት ኪራዩ ሳይደርስ የመበደር መብት አለኝ። ግዴታ ነው የማበደር ግዴታ እና እንዳበደርከኝ የመርሳት መብት አለ። እሱ መብት ነው፣ ችግር የለውም። ሌላው ምንድን ነው ሮተሪ ወጥቶልህ እቁብ ደርሶ ዘመድ ከውጭ መጥቶ ብደብቀኝ እኔ ልጅ ይኸውልህ ባትነግረኝ በእርግማኔ ከዚህ ሀገር በስልጣኔ ከዚህ ግቢ አባርሃለሁ። ምንም የጥያቄ የለውም እኔ ልጅ። አዎ ሌላው ምንድን ነው እኔ ልጅ ሴት እዚህ ግቢ ይዘህ እንዳትመጣ እኔ ልጅ። አዎ እንዴ በቂ ሴቶች አሉኝ እኔ ይዘህብኝ እንዳትመጣ ሴት። እኔ ሰውዬ እየቀለድ ነው እንዴ ብዬ እውነትም እናንተ ማታ እኔ ጋር ኤደን ገብረህይወት የምታነበው ዜና ቴሌቪዥን ላይ እሳቸው ቤት ታደሰ ሚዛን ነው የሚያነቡ አያስገቡ ሴት ይባላል።
አያስገቡ። ታም ይገርም እኮ ነው። እና ከዚህ ቤት ወዲያው ለቀቀው አልቻልኩ። እንዴ በቃ እኔ በጣም ተቃጠልኩና ለቀቀኝ። ሁለተኛ የገባሁበት ቤት ከምስ ምስኪናች ሴትዮ እሷን ነው መስግት ወቀኝ። እና ምስኪናች እንትን ይላሉ ለሰው ያዝና አንድ ክፍል ቤት ነች። እሷን ለኔ በ600 ብር ነው ያከራየው። አስቡት አሁን አዲስ 600 ብር አዲስ አበባ ውስጥ ቤት የለም ለደላላ የሚከፈለው ነው። 600 ብር ነው ያከራዩ። ሌላ የገቢ ምንጭ የላቸው ምስኪን ባራቸው ሞቷል። አሁን እሳቸው ቤት በጣም ተመችቶኝ እየኖርኩ ነበረ። ችግሩ ምንድነው? ትንሽ የልጃቸው ልጁ በጣም ይጠቀማል። በጣም አፒታይቱ በኪሎ ሜትር ነው የሚለቀው። ከባድ ሰው ነው። አሁን የሆነ ቀን ብራዘር መጣ። ብራዘር ሲመጣ እንግድነት ለእሱ ብዬ 3 እንጀራ ገዝቼ አንዳንድ ማለት ሁለቷን እንጀራ አቅርቤ በላንና አንድ ቀረ። አይኔ ሆነ ያዘ። አይኔ ንቀል አሳዘነኝ። ሲያለቅስ አሳዘነኝ። ለምንድን ነው ያሳዘነኝ? ስለሚርበው ነው የእውነት። ቢኮዝ እቤት አይመግቡትም፣ አቅሙ የላቸው። 6 ልጆች ነው ያላቸው ሴትዮ። በጣም ብዙ እናቶች በአሁኑ ሰዓት ልጃቸውን መመገብ አቅቷቸዋል። እናት ልጇን መመገብ ሲያቀታት አስቡት ምን እንደሚሰማት። እና ይሄ ደግሞ የሆነበት ምክንያት ምንድን ነው? እኛ አሁን እርስ በርስ እየተበላላ ነው። እንደ ህዝብ በደንብ እየተበላላ ነው እየተባላ ነው። አዎ ማለት ለምሳሌ የገዛ አሁን ሩቅ መሄድ አያስፈልግም። የገዛ የኛ ዘመድ ጎረቤት አበልጅ አክስት ምናምን የሆነ መስሪያ ቤት ተቀጥሮ ጉቦ እየበላ ጉዳይ ልናስፈጽም ስንሄድ ጉቦ ሳንሰጥ ፈገግታቸው ምንም የለም። አሁን እኔ በአቅሜ ማለት የምችለው ምንድን ነው? እነዚህን ሰዎች መመረቅ። ስመርቃቸው ቢስማማ አሜን ይላል። ያማረሩኝን ማለት ነው። በየቢሮው ስንመጣ ጉቦ ካልከፈልን ፈገግታችሁ የማይደምቅ ጉዳያችን የማያልቅ እንዲሆን አድርጋችሁ ቢሮክራሲ ዘርግታችሁ የምትነጩን ጅቦች አዝማማር ይስጠልን ብያ። አዎ ዱቤ እየወሰድን ካሽ እየከፈልን እኛ አሳድገናችሁ ቀበሌ የሰጣችሁን ስኳርና ዘይት በሸኑ ለነጋዴ ሸጣችሁ ዛሬ በልቶ ማደር ብርቅ እንዲሆንብን ያደረጋችሁን የሱቅ ነጋዴዎች አዝማማር ሞቃር ይስጥልን። አዎ መጋዘን ከፍታችሁ የተመረተውን ገበያ ላይ ያለው ምርት ሰብስባችሁ ቆልፋችሁ እስኪወደድ የምትጠብቁ የኑሮ ውድነቱ ላይ ቤንዚን አርከፍክፋችሁ እሳት ነው ሙቁት ያላችሁ ህገወጥ ነጋዴዎች አዝማማር ይስጥ። አዎ መታወቂያ ለማውጣት ስንመጣ የቀበሌው ነዋሪነትን በሶስት ምስክር ሳይሆን በ300 ብር ካላስ መስከር ከምትሉ የቀበሌ ሊቀመንበሮች ልመለስ ወደ ፊልሜ። ፊልም ውጭ ሀገር ጽሁፍ ሲወጣ አይታችኋል? አልቆ 400 ምናምን ባለሙያ ነው ከካሜራ ጀርባ ያለ አናጺ አለ፣ ግንበኛ አለ፣ ኤሌክትሪሻን አለ፣ ሌባ ሁሉ ይቀጠላል። እዛ ፊልሙ ላይ ሌብነት ካለበት አሰልጣኝ ነው እና አሰለጥናል ተብሎ ይቀጠላል። ሌባ ኢማጂን። እኛ ሀገር በጣም ብዙ ልጆች በአርቱ ተምረው ሰርተው ልምድ ኖሯቸው እድሉን እየተነፈጉ ነው። ይሄን የምታዩ ባለሙያዎቻችን በሙያ እምነት በቃ በባለሙያ እምነት ባለሙያ ይስራው። እሸቱ መለሰ ነኝ። በጣም አመሰግናለሁ። ስፔሻሊ ጓደኞቼን ይሄ ሁሉ ሰው እዚህ መጥቶ እንዲከታተል ይህን ዝግጅት ስላዘጋጁ እጅግ አድርጌ ማመስገን እፈልጋለሁ። እዮሃ ሲኒማን ከዚህ በፊትም ሌሎች የኪነ ጥበብ ስራዎች ለትርፍ ሳይሆን ለኪነ ጥበቡ ባላቸው ፋይዳ ብቻ እዚህ መድረክ ላይ እንዲቀርብ ሲያደርግ ነው የቆየው። እዮሃ ሲኒማን አንድ ሞቅ ያለ ምስጋና ሰጥቻለሁ። እግዚአብሔር የተመሰገነ ይሁን። ቴንክ ዩ።